ود የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የጂኤንዲቢ ሚኒስትሪ የሚዲያ አገልግሎት ነው። የዛሬው መሰናዳችንን ከመጀመራችን በፊት እንደተለመደው እግዚአብሔር ከሰጠን ዝማሪዎች ውስጥ ወደ እናንተ በማቅረብ በዚህ የዝማሪ አገልግሎት ውስጥ መንፈሳችንን ለእግዚአብሔር ቃል በማዘጋጀት መንፈሳዊ ገዛን ስለምናገኝ የዛሬውን አገልግሎት በዚህ መንፈስ ውስጥ ሆነን እንጀምራለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ዙ አይናቸው ታምሮ የፈዘዙ
ኤፌሶን ምዕራፍ 5 ቁጥር 22 እንደዚህ ይላል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁም ተገዙ ይላል። መቼስ ይህን ጥቅስ ባሎች የተባለን በመሆኑ በጣም እንወደዋለን። በመኖሪያ ቤታችን በትላልቁ አጽፈን ብንለጥፈውም ደስ ባለን። ነገር ግን አላስተዋልን እንደሆነ እንጂ ጥቅሱ እኮ የተጻፈው ለሚስቶች ነው እንጂ የባሎች ማስፈራሪያ ጥቅስ አይደለም። ይጥክስ ለባሎች እንዳልተጻፈ የገባኝ ቀን ቃሉን ለማስፈራሪያነት መጠቀም ካቆምኩ ቆይቻለሁ። ስለዚህ እናንተም ባሎች እኔን እንድትመስሉ ለምን ይጥክስ ለሚስቶች የተጻፈ ነው ያልኩበትን ምክንያት በጥሞና ተከታተሉት። መንፈስ ቅዱስ በባሪያው በሐዋርያው ጳውሎስ በኩል ይህንን መልእክት ለኤፌሶን ሰዎች ብቻ ሳይሆን ለኛም ሲያስተላልፍልን አስቀድሞ ለባሎች በሙሉ ያስተላልፈው እኛ ባሎች ያላስተዋል ነው መልእክት አለ። ይህንንም በኤፌሶን ምዕራፍ 5 ቁጥር 21 ላይ ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ላንዳችሁ ተገዙ የሚል ቃል አስቀድሞ ጽፎልናል። አንዳችሁ ላንዳችሁ ተገዙ ሲል ምን ማለቱ ነው? አንዳችሁ ላንዳችሁ ማለቱ ሁለቱም ተገዢዎችና ገዢዎችም ናቸው ማለቱ ነው እንጂ ባል ገዢ ሚስት ተገዢ ወይም ሚስት ገዢ ባል ተገዢ ማለት አይደለም። ደግሞ ይህ እርስ በርስ የምንገዛበት ዓላማና ምክንያቱ ለክርስቶስ ካለን አክብሮታዊ ፍርሃት የተነሳ እንደሆነም በግልጥ ተጽፎልናል። አክብሮታዊ ፍርሃት ማለት ደግሞ ስጋት ሳይሆን እርስ በርሳችን በመናደርገው የመገዛዛት ሂደት ውስጥ ክርስቶስን እንዳከበርን መገለጫ ስለሚሆንልንም ጭምር ነው። ተገዙ የሚለው ቃል ለኛ አፍሪካውያን በቀጥታ ከባርነት ጋር ስለምናያይዘው ትርጓሜው ይቆረቆረናል። መገዛት ማለት ባሪያ ከጌታው የመጣለትን ትዛዝ ሁሉ ወደደም ጠላም እንደሚፈጽመው አይነት አይደለም። መገዛት የሚለውን ቃል ሐዋርያው ለኤፌሶን በጻፈበት በመጀመሪያው የግሪክ ቋንቋ ክልል ወይም ገደብ ከሚለው ቃል ጋር በጣም ተቀራራቢ ነው። ክልል ወይም ገደብ ስንል ምንድን ነው ብለን ብንጠይቅ እግዚአብሔር ለባል የሰጠው ክልል ወይም ለሚስት የሰጣት ክልል ማለት ነው። ይህ ማለት ደግሞ አንዳንድ የመጽሐፍ ቅዱስ አጥኞች እንደሚሉት እግዚአብሔር ሔዋንን ሲያበጃት ከአዳም ጭንቅላት አጥንትን ወስዶ የበላይ እንድትሆን ወይም ከቁርጭምጭሚቱ አጥንት ወስዶ የበታች እንድትሆን ሳይሆን ከጎኗ አጥንት መውሰዱና ረዳት እንድትሆነው ማድረጉን ሲናገሩ ያ ከአዳም የተወሰደው አጥንት ደግሞ ለአዳም ልብ የቀረበ ስለሆነ የልቡን የምታውቅ አሳቢ የምትራራለት በድካሙ የምታግዘው እንድትሆን ሆን ብሎ በአምላካዊ ጥበቡ እንዳበጃት ይናገራሉ። አንዳችሁ ለአንዳችሁ ተገዙ ሲል በመሐከላቸው ሊኖረው ስላለ ቅብብሎሽ ህብረትና አንድነት ስምምነት መግባባት እንጂ በየተራ ተገዙ ማለቱ እንዳልሆነ ልንረዳ ይገባናል። ስለዚህ እግዚአብሔር ለሴት የሰጠው ቦታና ክልል አለው። እንደዚሁም ለወንድ የሰጠው ክልልና ቦታ አለው። ሁለቱም ያንን ቦታቸውን የሚጠቀሙበት የራሱ የሆነ አሰራር አለው እንጂ እንደፈለጉ የሚጠቀሙበት ደግሞ አይደለም። ባል ያንን ቦታውን በትክክል መጠቀም እንዳለበት ሁሉ ሚስትም ቦታዋንና የባሏን ቦታ በትክክል ሳትተላለፍ መጠበቅ ይኖርባታል። ይህንን በሚያደርጉ ጊዜ አንዳቸው ለአንዳቸው በክርስቶስ ባላቸው አክብሮታዊ ፍርሃት የተነሳ መገዛት
چالو مالتنا كتست اچو كلل النابوتا اللا في اهيدوم ويم كتست اچو كلل النابوتا بتاچم مورد اللباچو بال يميستو راسنو اگزيابير كستو كزي بوتاو موردم هنا كزي بوتاو بلاي مالفم يلبتم لزينو بزفترت مرافسوس كتر عصر سوات لاي عدامنم اندهالو يميستهن قال سمتخ كرسو عطبلا بيجي عزز خونزاف بلتهالنا كانت تنسام دري ترقمشتون بحيوت زمن هلو مقبهن ترقره كرسوا تاقنيال يتبالو لرقمانو مكنيات راس يهونون بوتاننا كللون باقباب عالمتقامونو هلاشن من دمناكو عدام راس سلهون كغزيابير مريتن تقبلو ودى آكالو ودى هيوان استلالفوال ينمي من نارغا قطعو بزفترت مرافلوت كتر أسرا سدست لاي هيوانن كغنو عطنتن وسدو كما بجتو بفيت كالوننا تزازونن دستو مارغا قطعن چلالن عدام راس لهون دمز كبلاي متولت يسمون آكالو ودهونتشو هيوان ياننو دمز اندستلالف بزفترت مرافسوس كتر ولت لاي ما مببن چلالن تاديا رقمانو يمتابت عدام راس بمهونو አንዴ ብቻ ሳይሆን ከዛም በኋላ ባለው ዘመኑ ሁሉ ድምጽ እና ተዛዘን መስማት ያለበት ከርሱ በላይ ከሆነው ካምላኩ ብቻ እንጂ ከሌላ መሆን አልነበረበት ስለዚህ የሚስተህን ቃል ሰምተሃል አትብላ ብዬ ያዘዝኩህን ዛፍ በልተሃልና በሚል እርግማን ደረሰበት ዛሬም እግዚአብሔር ባልን ራስ ያደረገበትን ቦታውን ባል በሚተውበት ጊዜ በቤቱ የሚመጣበት ነገር የከፋ ይሆንበታል የቤታችን ድምጽ የሚመጣው ከየት አቅጣጫ ነው ባሎች የሚስት ራስ ነኝ እያሉ መፎከር ሳይሆን ይህ ራስ ነኝ ያላችሁበት ማንነት ለመሆኑ ከላይ ድምጽ ይሰማል ትዛዝ ከሰማይ ይተላለፍለታል ወይ ይህንን ጥያቄ መመለስ የሁላችንም ባሎች ግዴታችን ነው አለበለዚያ ባል ነኝ ራስ ነኝ ተገዥልኝ ማለት ከንቱ ፉከራ ነው እናንተ ሚስቶች ባላችሁ ራስ ነኝ ተገዥልኝ ሲላችሁ እናንተ መልሳችሁ ለቤታችን ምን ድምጽ ሰማህ ያንተና የቤታችን ራስ ክርስቶስ ነው ታዲያ ሰሞኑን ጌታ ምን አለህ በቃሉ በኩል ለቤታችን ምን ተናገረህ በሏቸው ያኔ አርፈው ይቀመጣሉ ክርስቶስ የቤተክርስቲያን ራስ እንደሆነ በዚሁ ጥናታችን በኤፌሶ ምዕራፍ 5 ቁጥር 23 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ ብሎ ይናገራል። ለመሆኑ ክርስቶስ ራስ በመሆኑ አካሉን ማለትም ቤተ ክርስቲያንን እንዴት አድርጎ ነው የሚያዛት? ክርስቶስ ቤተ ክርስቲያንን በቁጣና በግድ እንድትገዛለት ያደርጋል? አያደርግም። እኛ ሁላችን የክርስቶስ አካል ቤተ ክርስቲያኑ ነን። ታዲያ ጌታ አንድ ነገር እንድናደርግ ሲያዘን አስገድዶን ነው አይደለም እንደውም በፍቅር ታግሶ ስናጠፋ እስክንመለስ በመህረቱ መልሶና አባብሎ ወደ መስመሩ ያስገባናል እንጂ ምንም አይነት ኃይልና ጉልበት ተጠቅሞ ለርሱ እንድንገዛ አላደረገንም ምናልባትም አስተውላችሁና አይታችሁ ከሆነ ዲያብሎስ የገዛቸው ሰዎች ከዘር ማንዘር የመጣ የወረሱት መንፈስ ያደረባቸው ሰዎች አልታዘዝ ሲሉት ተገቢውን አልሰጥ ሲሉት እንዴት እንደሚቀጣቸው እንዴት እንደሚጫወትባቸውና እንደሚያዋርዳቸው በአግራችን የምናየው አይደል? የቤተ ክርስቲያን ራስ የሆነው ክርስቶስ ግን ጨዋ ነው። የተገዛንለት በፍቅሩ አሸንፎን ነው። ባሎች እርሱን እንድትመስሉ ነው የራስነትን ስፍራና ቦታ የሰጣችሁ። ለባሎች የሰጠን ስፍራና ቦታ የሹመት ቢመስልም ፈጽሞ ሹመት ሳይሆን ታላቅ ኃላፊነት እንደሆነ ይተረዳን አልመሰለኝም። ወደዚህ መረዳት ለመምጣት የተለየ መንፈሳዊ ሰው መሆን አያስፈልግም። በአምሮአችንና በአስተሳሰባችን ውስጥ የገባውን የተሳሳተና የተዛባውን ዕውቀት እናውጣ። ይህ የተሳሳተ አስተሳሰባችን የተገነባው በኖርንበት እንዲሁም ባደግንበት ቤተሰብና ማህበረሰብ ውስጥ ስንኖር ያገኘነው ዕውቀት በመሆኑ ነው።
ቃሉ የባልንና የሚስትን ቦታና ክልል ያስቀመጠበት መንገድ ፈጽሞ በውስጣችን ካለው እይታ ውጪ በመሆኑ ነው እንደዚህ ደጋግመን የምናሳውቃችሁ። በኤፌሶ ምዕራፍ 5 ቁጥር 25 ላይ ለባሎች የተሰጠን ሌላኛው ከባድ ኃላፊነት ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳትና ራሱንም ስለርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ የሚል ቃል ነው። አስቡት፣ የተሰጠን የመመዘኛችን ልኩ ክርስቶስ ነው። ክርስቶስ ቤተክርስቲያንን የወደደበትን ልኬቱን ካላሟላን ወደድን አይባልም። በቃ ልኩ ክርስቶስ ቤተክርስቲያንን የወደደበት ልክ ነው። መስፈርቱ ያ ነው። ብዙዎቻችን በትዳር ዙሪያ የተጻፉ መጽሐፍትንና የታዋቂ የጋብቻ አማካሪዎችን መስፈርታችን በማድረግ በትዳራችን ላይ መተግበር እንፈልጋለን። ሙሉ ለሙሉ የሚደገፍ ባይሆንም የእግዚአብሔር ቃል ካስቀመጠልን መስፈርት ጋር ግን የፈለገ ቢሆን መስፈርቱን ያሟላ። የፍቅራችን መለኪያው አስቀድሜ እንዳልኳችሁ ከተለያዩ መጽሐፍትና አማካሪዎች የተወሰደ በመሆኑ ብዙ ባሎች ለሚስታችን ያለን ፍቅር በሁኔታዎች የሚቀያየር የተገደበ መመዘኛ ያለው እንካ በንካ የሆነና በቀላሉ የሚጠፋ በቀላሉ የሚቀዘቅዝ በመጣው ነፋስና ተራወሬ የሚፈርስ ሆኖብናል። ሚስት ባገባ በሁለት አመቱ የባለቤቱ ሰውነት በመውለድ ምክንያት ስለተለወጠበት ብቻ አመሉን አብሮ የሚለውጥ ባል ቁጥሩ ብዙ ነው። ኤፌሶ ምዕራፍ 5 ከቁጥር 26 ከ 33 ያለውን ቃል ባሎች ደጋግማችሁ በማንበብና በማሰላሰል እንድትተገብሩት እናበረታታችኋለን። ይህ ቃል ገብቷችሁ ከተገበራችሁት ሚስታችሁ ለእናንተ ማትገዛበትና እናንተን ማታከብርበት ምንም ምክንያት አይኖራትም። ምክንያቱም ቃሉ በራሱ የእናንተን አስተሳሰብ ይለውጣል። እናንተ ስትለወጡ ደግሞ የሚስታችሁ ማንነት ይለወጣል። ስለዚህ ቤታችሁና ትዳራችሁን የሚለውጠው ቃሉ ነው ማለት ነው። ስለዚህ እስቲ ኤፌሶን 5 ከቁጥር 26 ከ 33 በደንብ እናንብበው። ቃሉ እንደዚህ ይላል፣ በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስና ነውር አልባ የሆነች ክብርት ቤተክርስቲያን አድርጎ ለራሱ ሊያቀርባት ነው። ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ስጋቸው መውደድ ይገባቸዋል። ሚስቱን የሚወድ ራሱን ይወዳል። የገዛ ስጋውን የሚጠላ ማንም የለም፣ ይመግበዋል፣ ይንከባከበዋል። ክርስቶስም ለቤተ ክርስቲያን ያደረገው ልክ እንደዚሁ ነው። እኛ የክርስቶስ አካል ብልቶች ነንና፣ ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ። ይህ ጥልቅ ምስጢር ነው። እኔም ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ሆኖም ከእናንተ እያንዳንዱ ሚስቱ እንደ ራሱ አድርጎ ይውደድ፣ ሚስትም ባሏን ታክብር ይላል። አሁን በተነበበልን ቃል ውስጥ ክርስቶስ ለአካሉ ማለትም ለቤተ ክርስቲያን ያደረገላትን ነገሮች ለይተን እንመልከት። ራሱንም ስለ እርሷ አሳልፎ እንደሰጠ። በትዳራችን ውስጥ ሚስትህ ለአንተ እንድትሰጥህ የምትፈልጋቸው ነገሮች ብዙ ሊሆኑ ይችላሉ። ከኛ ከባሎች የሚጠበቀው ትልቁና ከባዱ ነገር ራሳችንን ምን ያህል ለሚስታችን እንሰጣለን የሚለው ዋና ነገር ነው። ራስን መስጠት ማለት ጊዜን መስጠት፣ ጉልበትን መስጠት፣ ኃይልን፣ ፈቃድን መስጠት፣ ለሚስቴ ድምጼን መስጠት፣ ጆሮዬን መስጠት፣ እንዳይላት ለምትፈልገው ነገር ሁሉ አይኔን መስጠት፣ ሚስቴን ለማቀፍ ብቻ ሳይሆን በምትፈልገኝ ጉዳዮቿና በነገር ሁሉ እርሷን ለማገዝ እጆቼን መስጠት፣ አለሁልሽ ለማለት እጆቼን መስጠት፣ የኔን አብሮነት ወደምትፈልግባቸው ቦታዎች ሁሉ ለመሄድ እግሬን መስጠት፣ እንደምራራላት፣ እንደምወዳት፣ እንደማስብላት እንድታውቅ ልቤን መስጠት የመሳሰሉትን ሁሉ ያጠቃልላል። አሁን እንኳ ብቻ የዘረዘርኳቸውን ስትሰሙ ምን ያህል ሰጪ ሆናችሁ ነው አልተሰጠኝም ብላችሁ በትዳራችሁ የምታጉረመርሙት? ተቀባይ ለመሆን ሰጪ መሆን እግዚአብሔር በዚህ ምድር ስንኖር
ያስቀመጠው أو የተፈጥሮ ሂደት ነው። ምድርን የሰጠናትን ነገር ነው መልሳለኛው የምትሰጠን። ትዳራችንንም ውስጥ ይሄ በሚገባ ይሰራል። የመስጠታችን ልኩ ግን አሁንም ደግሜ ነግራችኋለሁ ከጋብቻ መጽሐፍት ያነበባችሁት መስፈርት አይሆንም። ቃሉ ግን መስፈርታችሁ ነው። እሱ ምን ይላል? ክርስቶስ ነው ልኩ። ክርስቶስ ደግሞ ለቤተ ክርስቲያን የሰጣት ከሌላ ቦታ አምጥቶ የተረፈውን ሳይሆን በኤፌሶን 5:25 ላይ መሰረት እንደተጻፈው ራሱን ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ ይለናል። የመውደዳችን ልኬቱ ይህ ነው። ከዚህ ውጪ የበዛም መውደድ ያነሰ መውደድ የለም። ኤፌሶን ምዕራፍ 5 ቁጥር 26 እና ቁጥር 27 ላይ አጥቦ በማንጻት እንድትቀደስ የሚል ቃልና ጉድፍና የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ሊያቀርባት ነው የሚል ቃል አለ። እነዚህ ቃላት በጣም ቁም ነገር የያዙ ናቸው። ባጭሩ ለመመልከት ያህል በሁለት ከፍለን የምንመለከተው ይሆናል። የመጀመሪያዎቹ ሶስቱ ነገሮች ጉድፍ፣ የፊት መጨማደድና እንከን ናቸው። ክርስቶስ ራሱን ሰጥቶና ዋጋ ከፍሎ ቤተ ክርስቲያንን በከበረው ደሙ ያነጻት ከጉድፏ፣ ከፊት መጨማደድና ከእንከኖቿ ነው። ቀጣዮቹ ሶስት ነገሮች ደግሞ ቅድስት፣ ነውር አልባ፣ ክብርት የሚሉ ቃል ናቸው። እንግዲህ አስቡት፣ ክርስቶስ ለቤተ ክርስቲያን ያለው ፍቅርና መሰጠት ይህን ያህል ነው። ከጉድፏና ከፊት መጨማደድ እንዲሁም ከእንከኖቿ እያጸዳ ቅድስትና ነውር አልባ እንድትሆን ብቻ ሳይሆን ክብርት የሆነች አካሉ እንድትሆን በፍቅሩና በምሕረቱ ዕለት ዕለት እንደሚንከባከባት ባል ለሚስቱ የተሰጠው ኃላፊነት ይህን በሚያህል በክርስቶስ ፍቅር ልክ እንጂ በሰውኛ ሚዛን በሚለካ እንዳልሆነ ምን ያህል ባሎች ተረድተን ይሆን? ብዙ ባሎች ሚስቶችንም ጨምሮ ኤፌሶን ምዕራፍ 5 ቁጥር 28 ላይ ያለውን ቃል ምን ያህል ተረድተ ነው ይሆን? ቃሉ እንደዚህ ይላል፣ ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ስጋቸው መውደድ ይገባቸዋል። ሚስቱን የሚወድ ራሱን ይወዳል ይላል። መቼስ የገዛ ስጋውን ወይም አካሉን የማይወድ ማንም የለም። የገዛ ስጋን መውደድ በብዙ መንገድ ይገለጣል። የውጭ አካልን በንጽህናና በእንክብካቤ በመጠበቅ ለስጋችን የሚያስፈልገውና ከዛም አልፎ እንዲመቸን፣ እንዲደላን፣ እንዲያዝናናን የምንመርጥለትን ሁሉ ያጠቃልላል። መቼስ ብዙ ወንዶች ወይም ባሎች ደግሞ በዚህ ጎበዞች ናችሁ። በነገራችን ላይ ራሱን በመጠበቅ ስላለባበሱ፣ ስላመጋገቡ፣ ስለአነጋገሩ፣ ስለሚሰራው ስራ፣ ስለሚነዳው መኪና፣ አብረውት ስላሉ ወዳጅ ዘመዶች እና ስለ ስሙ ሳይቀር የሚጠነቀቅና ትልቅ ስፍራን ለራሱ የሚሰጥ ባል ሁሉ ራሱን በሚወድበት ልክ ሚስቱን እንዲወድ፣ እንዲጠነቀቅላት፣ እንዲያከብራት፣ ለሁሉ ነገሩ ግድ እንደሚለው ለእሷም ግድ እንዲለው በዚህ ደረጃ ፍቅሩን እንዲገልጥላት ይጠበቅበታል። ይህን አጋጣሚ ተጠቅሜ ለእህቶቼ መናገር የምፈልገው ነገር ቢኖር በጣም ራሱን የሚወድ ባል ያላችሁ ሚስቶች ለእናንተ ያለውን ፍቅር እንዲገልጥላችሁ በብዙ መንፈሳዊ ቃላትና በሌላም ባነበባችሁት መጽሐፍት መርህ መሰረት ልታስረዱት አትሞክሩ። አንድ ነገር ብቻ ንገሩት። ያም ባላችሁ ራሱን በሚወድበት ልክ እንዲወዳችሁ ብቻ ንገሩት። ይሄ ብቻ በቂ ቃል ነው። ምክንያቱም የገዛ አካሉን የሚጠላ ማንም የለምና ነው። ባል የሚስቱ ራስ ነው የተባለው እኮ የከፍታንም ወይም የኃላፊነትን ብቻ የሚጠቁም አይደለም። ሁላችን እንደምናውቀው እግራችን ላይ ያለች ትንሿ ጣታችን ስትቆስል የትንሿ ጣት ህመም በመጀመሪያ የሚሰማው የራሳችን ጭንቅላት ክፍል ነው። ጭንቅላታችን ወይም ራሳችን ለእጃችን መልእክት ያስተላልፋል። መልእክቱም ትንሿን ጣት በጣቶቹ እያሻሸ እንዲያስታምማት ራስ ያዛል። ልክ እንደዚሁ ባሎች ሚስታቸው አካላቸው እንደሆነች በሚገባ ከተረዱና ሚስቶችም ባላቸው ራስ እንደሆነ ከተቀበሉ ህመሜን የሚረዳልኝ ባሌ የኔ ራስ ነው ለማለት ሚስቶች
أي تشجرو تشجرو من مسلاچو بالم راسنتو كهالا في النتنا كبلاي النت سميت وتو إني راسني أكالي مسمات يسمانيال أكالي مسدستات ياسدستنيال أكالي مزنانات يزنانيال أكالي مسازنات ياسازنيال سلزي لأكالي مفتين ميامتا راسو عويم چنك اللاتوا نين بلو بال راسون بزي ملك مايتين وربتال ميستم ينن هونيتا ببالو علي بنگ قربتشا ساون بتكبار ستاي لبالو عمات تقزابتنا لبالو عمات تتاززبت منم مكنيات عينوراتم بنگ راتش اللي ليلوش أكالو چاچنكو لزينو يهونا دنگتنيا چون سيسامو ويم يمياس دنگت نگر دنگ سيكسد تولو بلو چنك اللاتن የሚከላከሉ ለት ምክንያቱም የመኖራቸው ህልውና ሁሉ የተያዘው ከራስ ወይም ከጭንቅላት ጋር እንደሆነ ስለሚያውቁ ነው እንግዲህ ለሚስቶች ወደ ተሰጣቸው ተግባራዊ የክርስትና ህይወት ጋር ከመሄዳችን በፊት ይህን ሐሳብ ለማጠቃለል ያህል የኤፌሶ ምዕራፍ 5 በሚገባ ካስተዋል ነው በእግዚአብሔር ቃል ላይ መሰረት ያደረገ መልካም የትዳር ህይወት እንዲኖርን ከፈለግን በመጀመሪያ በግል ህይወታችን በኤፌሶ ምዕራፍ 5 ላይ እንደተጻፈው እንደተወደዱ ልጆች እግዚአብሔርን እየመሰልን ለመኖር ራሳችንን ልናስለምድ ያስፈልጋል። እግዚአብሔርን የመምሰል ህይወት ዝም ብሎ በንግግር ብቻ የሚመጣ አይደለም። በኤፌሶ ምዕራፍ 5 ቁጥር 3 እስከ 16 በተጻፈው መሰረት ከዝሙት፣ ከርኩሰት፣ ከስስት፣ ከሚያሳፍር ንግግር፣ ከዋዛና ፈዛዛ ሁሉ ካመንዝራነትና ስግብግብነት እንዲሁም ከእግዚአብሔር በላይ እንደ ጣዖት የምናመልከው ነገር እንዳይኖር እየተጠነቀቅን ከጨለማ ሥራ ጋር ሳንተባበር በብርሃንና በበጎነት በጽድቅ እንዲሁም በእውነት እየተመላለስን በዚህ ሁሉ ላይ ደግሞ ልክ እንደ ጥበበኞችና እንዴት እንደምንኖር እየተጠነቀቅን እና ቀኖቹ ደግሞ ክፎች ስለሆኑ ዘመኑን እየዋጀን የጌታን ፈቃድ እያወቅን በዚህ ሁሉ እግዚአብሔርን ለመምሰል በሚተጋ ህይወት መኖር አለብን። ይሄ የመጀመሪያው የግል ህይወታችንን ተግባራዊ የክርስትና ህይወት እንድናደርግ በቃ ቀጣዩ ደግሞ ምንድነው በመንፈስ መሞላት ነው። በግል ህይወታችን ያለውን የምናደርገውን ተግባራዊ ክርስትና ህይወት ካደረግን በኋላ በመንፈስ እለትለት መሞላት አለብን። በመንፈስ መሞላት ያንድ ቀን ወይም ያንድ ጊዜ ኩነት ሳይሆን የየለት እንደሆነ ባለፈው ደሞ ተነጋግረናል። እንግዲህ የመንፈስ ሙላት ውጤቱ አመስጋኞች ያደርገናል። ልክ የሚያሰክር መጠጥ የጠጩን ሁለንተና እንደሚቆጣጠር ሁለንተናችንን የሚቆጣጠርን የእግዚአብሔር መንፈስ ይሆናል። ስለዚህ ሁልጊዜ አመስጋኞች ያደርገናል። እነዚህ ተግባራዊ የክርስትና ህይወት የሚለማመዱ ሰዎች እነዚህን ተግባራዊ የክርስትና ህይወት የሚለማመዱ ሰዎች በኤፌሶን 5:12 መሰረት ቀጣዩ በህይወታቸው የሚታየው ነገር ለማንም ብለው ሳይሆን ለክርስቶስ ካላቸው አክብሮታዊ ፍርሃት የተነሳ አንዳቸው ለሌላቸው ይገዛሉ። እንግዲህ እነዚህ እስካሁን የዘረዘርናቸው ልክ እንደ አንድ ህንጻ ግንባታ አድርጋችሁ ቁጠሩት። አንደኛው ዑነት በሌላኛው ዑነት ላይ የተገነባ አድርጋችሁ ቁጠሩት። በመንፈስ መሞላት ላይ ብቻ አታተኩሩ። አንዱ ህንጻ በሌላኛው ላይ የተገነባ ስለሆነ ጥበብ እንደሌላቸው ሞኞች እየተመላለስን በመንፈስ ተሞልቻለሁ የሚለው ላይ ብቻ ካተኮርን የሚጎለን ነገር አለ ማለት ነው። አያችሁ ሰይጣንም ሙሉ የቃሉን ዕውቀት እንዳናገኝ አንዱን ይዞ አንዱን አንጠልጥሎ ያደርግብንና በትዳራችን አንካሳ የበዛበት ጉዞ ያደርግብናል። አሁን እንጸልያለን፣ ቃሉን እናነባለን፣ ከቅዱሳን ጋር ህብረት እናደርጋለን። ግን በየለቱ መሰናከያ የማይታጣበት ትዳርና ንትርክ እንዲሁም ጭቅጭቅ ሰላም ያጣ መፍትሄ ያልተገኘላቸውን ጥያቄዎች እያያዝን በትዳር ህይወት መኖር ይታክተናል። እስቲ የኤፌሶ ምዕራፍ 5 ቁጥር 21 ለባልና ሚስት የተጻፈውን ቃል በትዳራችን ውስጥ በተግባር ለማድረግ ከመጣራችን በፊት አስቀድመን በግል ህይወታችን ላይ እንስራ። ያኔ ለውጡን በሚገባ እንመለከተዋለን። እንግዲህ እነዚህ እስካሁን የዘረዘርናቸው ልክ እንደ ቃሉ የሆኑ ተግባራዊ የክርስትና ህይወት መሰረት ላይ ስንሆን ብቻ ነው እንደ እግዚአብሔር ቃል የሆነ መልካም የትዳር ህይወት የሚኖረን። ካስታወሳችሁ በጥናታችን ላይ እንደ ተከፋፈልነው እርስ በርስ ለክርስቶስ ስላለን አክብሮት መገዛት መጀመራችን ወደ ትዳር ህይወት ስንገባ
የሰው የበላይነት ሳይሆን ክርስቶስን ማዕከላዊ ያደረገ መገዛትን መለማመድ እንጀምራለን። ይህንን የቃሉን እውነት በሚገባ ከተረዳን ኤፌሶ ምዕራፍ 5 ቁጥር 22 ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ የሚለው ቃል ለጆሮአችን አይከብደም። ለብዙ ሰው ይህ ቃል የሚከብደው ምድራዊ መገዛትን ስለሚያስብ ነው። ይህን መገዛት የሚለውን ቃል ሐዋርያው ጴጥሮስም ደግሞታል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 2 ላይ እንደዚህ ይላል፣ ይህም የሚሆነው ንጹህና ፍጹም አክብሮት የተሞላውን ኑሯችሁን ሲመለከቱ ነው። ሚስቶች ሆይ እናንተም እንደዚሁ ለባሎቻችሁ ተገዙ። አንዳንድ ለቃሉ የማይታዘዙ ቢኖሩ ያለ ቃል በሚስቶቻቸው አኗኗር ተማርከው ይመለሳሉ ይላል። ይህንኑ ቃል በሌላ ጥሩ አድርጎ በተተረጎመ ደግሞ ቃሉ እንደዚህ ነው የሚለው፣ እንዲሁም እናንተ ሚስቶች ለባሎቻችሁ ተገዙ። በዚህ አይነት ገና በእግዚአብሔር ቃል የማያምኑ ባሎች ቢኖሩም በቃሉ ምስክርነት ብቻ ሳይሆን በሚስቶቻቸው የሕይወታቸው ምስክርነት ሊመለሱ ይችላሉ። ይህንንም የሚያደርጉት ንጹህ የሆነውን እና ሰው አክባሪ የሆነውን ሕይወታችሁን ሲመለከቱ ነው ይላል። እንግዲህ ከዚህ ቃል እንደምንረዳው በመገዛት ውስጥ ሚስት የገዛ ባሏን ማሸነፍ ትችላለች ማለት ነው። መገዛት የሕይወት ምስክርነት ያህል ጉልበታም ሆኖ በዚህ ቃል ውስጥ እናያለን። የዛሬውን ጥናታችንን ከማጠቃለላችን በፊት ኤፌሶ ምዕራፍ 5 ቁጥር 31 እስከ ቁጥር 32 ያለውን ቃል በጥቂቱ ተመልክተን እናብቃ። ቃሉ እንደዚህ ነው የሚለው፣ ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ጥልቅ ምስጢር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ ይላል። ይህ ጥቅስ በብዙዎቻችን ዘንድ የሚታወቀውን ያህል ተግባራዊነቱ ግን እጅግ አጠራጣሪ ነው። ምክንያቱም በይበልጥ እኛ አበሾች ብቻ ሳንሆን በአጠቃላይ አፍሪካውያን ከወላጆቻችን ካደግንበት ማህበረሰብ እንዲህ በቀላሉ የምንለያይ ሰዎች አይደለንም። ምናልባት እኛን የሚመስሉ በሌሎች አህጉራትም እንዳሉ ብዙ የጋብቻ አስተማሪዎች ይናገራሉ። በዚህ ጥቅስ ውስጥ ይተዋል የሚለው ቃልና አንድ ይሆናሉ ወይም አንድ ሥጋ ይሆናሉ የሚሉት ቃላት ኃያል ቃል ናቸው። በትዳራችን ውስጥ በጣም ስንጥር የምንታየው አንድ ለመሆን ሲሆን፣ መተው የሚለው ላይ ግን ደካሞች ነን። ትዳር ደግሞ ወደ አንድነት የሚያስጠጋን እየተውን በሄድን ቁጥር እንጂ ይተዋል ከተባልናቸው ጋር የበለጠ እየተጣበቅን በትዳራችን ውስጥ አንድነትን እናያለን ማለት የማይቻል ነገር ነው። ይህንን በብዙ ምሳሌዎች ማየት እንችላለን። ብዛት ባላቸው ትዳሮች መካከል እንደ ዋና ችግር ተደርገው ከሚቆጠሩት ውስጥ ቀዳሚው የችግር መንስኤ አንዱ ባልና ሚስት ወላጆቻቸውን በትዳራቸው ውስጥ በማስገባታቸው የተነሳ እንደሆነ ጥናቶች ያረጋግጣሉ። በይበልጥ ባልና ሚስት በሚወስኗቸው ውሳኔዎቻቸው ላይ፣ ትዳራቸውን በሚመሩበት መርሆቻቸው ላይ፣ ይህም ማለት በገንዘብ አያያዛቸው፣ በልጆች እድገትና በመሳሰሉት ውሳኔዎቻቸው ላይ ሁሉ የወላጆቻቸው ጣልቃ ገብነት ከገባበት የማያባራ ግጭትና የሁልጊዜ ንትርክ ውስጥ ይሆናሉ። ባልና ሚስት ለወላጆቻቸው ልጆች እንደመሆናቸው መጠን በምን አይነት ገደብና እቀባ ትዳር ከያዙ በኋላ መሆን ያለባቸውን ሁኔታ የቀሩትን የኤፌሶንን ጥናቶችን ስናጠና በጥልቀት እንማራቸዋለን። ለዛሬው ጥናታችን ግን በዚህ በተግባራዊ ክርስትና ሕይወት በባልና ሚስት መካከል በሚለው ርዕሳችን ዙሪያ ልናስተውለው ከሚገባን እውነት አንዱ ሰው አባት እና እናቱን ይተዋል የሚለው ቃል ባለትዳር የሆናችሁ ሁላችሁም እንድታስተውሉትና ለእርስ በርሳችሁም እንድትወያዩበት ማለትም ለመነሻ እንዲሆናችሁ እነዚህን ጥያቄዎች ብትነጋገሩባቸው መልካም ይመስለናል። የመወያያ ጥያቄዎቹ እነዚህ ናቸው። በትዳራችን መካከል የወላጆቻችን ገደብ የት ድረስ ነው? ሌላው የመወያያ ጥያቄ እስከ ዛሬ በኖርንበት የትዳር ሕይወት ውስጥ በወላጆቻችን ጣልቃ ገብነት ምክንያት የተጎዳነበት ነገር ካለ እናስተካክለው። እነዚህንና የመሳሰሉትን ለመነጋገር የሚያነሳሱ ጥያቄዎችን እየፈጠራችሁ ተነጋገሩበት። ምናልባት ይህንን ውይይት ስታደርጉ ከቤታችሁ ወጣ ብላችሁ የሆነ የምትዝናኑበት ቦታ ሆናችሁ ወይም
دو يجد وجه مبات تاوتوم عندي تفتر روبوت على كوتش بلاتشو راساتشون لجيتاتشو استيهن نجر تناك عقربت يعني من نجر وست اندالاتشو تاوت اللاتشو ينني من نادر قبت وانا مكنيات يتدارن تقوام اكزيابير نو يسر روبلن كامنن اكزيابير دقمو يمرخ ويم يبرينسيبل عملاك سلغونا كريستوس يبيت ويم يبيتسب راسنو بال يميست راسنو كريستوس نفسو لبيت كريستيان اسكيسة درس بوددبت يفكر مسوات النت لك ميستو المودد عالبت ميست دقمو بيت كريستيان لغيتان دمتكزا لبالوا يتكزاج بحيوتوا مسكرنت يبالوان ماننت تلووت عالج اكزيابي ريست آتن يمردات ساقوان بميقبات ووت عالج ወላጆች ደግሞ እግዚአብሔር በሰጣቸው የወላጅነት ስልጣን ልጆቻቸውን ባርከው ወደ ትዳር ህይወት ካስገቧቸው በኋላ የልጆቻቸውን ትዳር ከዳር ቆመው ታዛቢዎች ሳይሆኑ በቅርብም ሆነው በልጆቻቸው ትዳር ውስጥ ፈላጭ ቆራጭ ሳይሆኑ ሚዛናዊ በሆነ መንገድ የልጆቻቸው መካሪ አስተማሪ እና አቅጣጫን ጠቋሚ ሆነው ሁልጊዜ ልጆቻቸው በፈለጓቸው ጊዜ ሁሉ ያለ አድሎ መፍትሄን የሚሰጡ በጸሎት የልጆቻቸውን ትዳር የሚደግፉ እንዲሆኑ እግዚአብሔር መርህ በቃሉ በኩል ሰጥቶናል። ከዚህ ውጪ ሆነ ግንኙነት ሁሉ ለብዙ ቤተሰብና ትዳር እንደ ዋና መሰናክልና የግጭቶች ሁሉ መነሻ ስለሚሆን ትልቅ ጥንቃቄ ማድረግን ይጠይቃል። ቀደም ስንነጋገር እንደተባባል ነው እያንዳንዳችን ራሳችን ላይ ነው መጀመሪያ መስራት ያለብን ተባብለናል። ራሳችን ላይ ስንሰራ ራሳችን የቱጋ እንዳለን እናቀዋለን። ራሳችንን ስናስተካክል ወይ ሚስት ባል ማስተካከል መርዳት ያቀታት ምክንያቱም ረዳት እንፍጠርለት ብሎ ነው እግዚአብሔር ረዳት አድርጎ ሄዋንን የሰጠው። ረዳቶች እስከሆነን ድረስ በረዳትነት ባህሪያችን እንድንበረታ መጀመሪያ ራሳችን ላይ እንስራ የሚለውን ነገር መርሳት የለብንምና ራሳችንን ስንረዳ እኛ ማነን ሚስቶች ረዳት ነን ባህሩ ላይ ልንረዳው ይገባል አስተሳሰቡ ላይ ልንረዳው ይገባል መሆን ያለበት ነገር የረሳው ነገር ላይ ልንረዳው ይገባል እየተናደድን በመፍረድና በቁጣ ወይ በመረት ውስጥ ከመንገባ በረዳትነት ባህሪያችን ላይ ብንሰራ ካልረዳናቸው ምናልባት ያወቁም ስለሚመስለንና ወይም ሙሉ ራስ ናቸው ብለን ቦታውን በራስነት ቦታ ላይ سنናስቀምጣቸው መረዳት ያለባቸው ልንሰጣቸው ያለው ነገር ከኛ የሚጠበቀውን እግዚአብሔር ያለን ነገር ሳንረዳቸው እንዳንቀር ረዳትነት ውስጣችን እግዚአብሔር እንዳስቀመጠ መርሳት የለብንምና ይሄን የረዳትነት ባህሪ ውስጣችን እንድናነሳሳው ራሳችን ላይ መስራት ስንጀምር ልረዳው እኮ ይገባል ስላላወቀ እኮ ይሆናል ይሄን የሚያበላሽው ለዚህ ይሆናል እግዚአብሔር እንደሚለው ቃሉ እንደሚለው መሆን ያልቻለው ስለዚህ ልርዳው ይያለን ረዳት እንደሆነን ያሰብን ራሳችን ላይ ብዙ እንድንሰራ ምክንያቱም ብዙ ሚስቶች ተስፋ እየቆረጡ ወደ ፍቺ በነድ የሚሉት ነገር ብዙ ስላለ ራሳችን ላይ እንስራ የሚለው ሐሳብ በጣም ውስጤ ስላለ ነው ይሄንን የምናገረውና እውነት ለመናገር እንዳሁን እንዳልሽው እኔ ምን እላለሁ በራሴም ህይወት እንዳየሁት ማለት ነው እግዚአብሔር እኔ ውስጥ ያየው ፖቴንሻል አለ እግዚአብሔር በኔ ውስጥ አልፎ ሌሎች ሊጠቅም የፈለገበት ነገር አለ ያንን ነገር ከውስጤ እግዚአብሔር ለማውጣት ቤተሰቦቼን ተጠቅመዋል እናቴን ተጠቅመዋል አባቴን ተጠቅመዋል እህቶቼን ተጠቅመዋል ወንድሜን የቅርብ ሰዎች አስተማሪዎቼን በትምህርት ቤት ጓደኞቼን እነዛን ሁሉ ተጠቅመዋል ረጅሙን ጊዜ ደግሞ ማሳለፈው በትዳር ውስጥ ነው ስለዚህ በዛ ትዳር ውስጥ ሰውን ደግሞ እግዚአብሔር አንቺን ሰጥቶኛል ስለዚህ አንቺ በኔ ላይ የምትሰሪው ስራ ለማን ነው የምትጠቅሚው የእግዚአብሔር መንግስት ለማገለግለው ለኔ የበለጠ ተሰርቼ እንደወጣ ነው ብታርጊው ረዳት ሲባል አዛዥ አይደለም ለምሳሌ አንድ ቃለ ማንሳስ ይባል ለምንድነው የምትለፉት እስቲ ያንን ከዚህ በኩል አንሱት ይሉና አንዳንድ ሰዎች ይሉም እንደዛ አይነት እንትን ስለዚህ ረዳት ውስጥ ጥበብ አለ ረዳትነት ውስጥ ማስተዋል አለ ረዳትነት ውስጥ አርቆ ማየት አለ ያንን በትክክል ቦታቸውን እንዲጠቀሙ ቀድም እንዳልሽው በግል እነሱ ላይ መሰራት አለበት አይደለም እና ያንን የግል ህይወትን ነው መጀመሪያ መጣ ነው ከዚህ ሽሹ
مرافع مستن بمولو كلايس النانب ينبرو مالتنو كزي راكو كزي بلو ندزي هونو ودزي تتقو يلنا كزاوالا ودتدار دمو يمتال سلزي بقل لها تشني هوتي هال تسرانسو رداتو هونا اللج مالت ايوانم مكنياتو بقزيابير كاللاي بميستو تشاتشو تنرتو بزو كفاتني عدرقو سوو تشنالو كزيابير هاسابم يراكو يوتو سوو تشالو لمسالي اكان بميستو يتندان دزيانت سو اكاب በሚስቱ የተነዳ እንደዚህ አይነት ሰው በመድር ላይ ለምስኪባል ድረስ እግዚአብሔርን ይወዳል እግዚአብሔርን ይፈራል ግን በሚስቱ ደግሞ ይነዳል አርግ የምትለው ሁሉ ያረጋል ነገስታቶች ይነዱ ነበር በሚስታቸው ስለዚህ ያን ያህል ኃይል ካላቸው ያን ያህል ፖቴንሻል እግዚአብሔር እነሱ ውስጥም ካለ እነሱ ላይም ደግሞ መሰራት አለበት ስለዚህ በይበልጥ ይሄ አንደኛ ጴጥሮስ ላይ ያለው በፍጹም በዛ መልክ አላየሁትም ነበር በቃል እግዚአብሔር ቃል ተሰብኮ ያልተለወጠባል በሚስቱ ይለወጣል በምንዋ በመስክርነቷ በህይወቷ ተለውጣለች አለ በጣም የሚያስገርም ነው እና ይሄ ትልቅ ፓወር እነሱ ላይ አለ ማለት ነው ለዚህ ነው ቀደም እንዳልሽው የምን ፍጪ የምን ተስፋ መቁረጥ ነው እግዚአብሔር እሷ ውስጥ ያስቀመጠው ነገር አለ ሊለውጥ ሊያድስ የሚችልበት ነገር አለ እንደውም እግዚአብሔርስ አምጥቶ ለሷ የሰጠው በቃ አንቺ ትለውጪዋለሽ ባንቺ ህይወት ይው ባንቺ ህይወት ምስክርነት ይድናል ይሄ ሰው ብሎ ያመጣው እግዚአብሔር ይሄንን እግዚአብሔር ቃል በደንብ ስለሚናገር ማለት ነው። ምናልባት ይሄ አባባሉ ምናልባት የሚያምንና ማያምን እንዲጋቡ ሳይሆን አብረው ይያሉ በአማኞች ሆነው አብረው ይያሉ ግን ደግሞ የባህሪ ወይም አስቸጋሪ የሆነ የባህሪ ማንነት በውስጡ ሲኖር እሷ ያንን ባህሪውን በእግዚአብሔር ቃል መሰረት ያስተዋወሰች ልትረዳው ልትመክረው ልታግዘው የሚለው ቢታሰብ ጥሩ ነው እነት ነው ይሄ እንግዲህ ወደ ክርስቶስ ከቤልሆር ጋር ተቃቅፈናለው የሚያምን ከማያምን ጋር ብሎ ይናገራል የታዋቂው የእግዚአብሔር ሰው ቢሊግራም ዶክተር ቢሊግራም እንደተናገሩት የማያምን ነው የማያምን ወንድን ያገባች ሴት አማቿ ሰይጣን ነው እንደሚሉት በቀላሉ ጌታን ወይም ደሞ ረዳዋለሁ ብላ በትገባበት ችግር ውስጥ እንደዚህ በህይወት ምስክርነት የለውጣለሁ ብሎ መግባት እሱ ዋጋ ያስከፍላል እግዚአብሔር አይችልም አይደለም ይያለን ያለው ግን ዋጋ ያስከፍላል ደሞ አይደለም ይላል አብረው መሄድ አይችሉ እሱን በጣም ማሰባችን ወነትሽን ነው ግን ወደ ትዳር ከመጣን በኋላ ለጌታ የመጣን ቀድሞ የገባ ወደ እግዚአብሔር መንግስት የገባ ሰው ቢኖር ይሄንን ማድረግ እንችላለን እግዚአብሔር ቃል እንዲህም ይቻላል ብሎ የሚሰጠው ነገር ስላለ እና ምን ያህል በእውነት እግዚአብሔር በውስጣቸው በሴቶች ላይ ያስቀመጠው ነገር በጣም የሚያስገርም ነገር ነው ይሄን መጠቀም አለባቸው መራር እንዳይሆኑ ትግስት እንዳያጡና ታግሰው የእግዚአብሔር ቃል እንደሚለው ይሄንን ሰው ውስጡ ያለውን ነገር ለማውጣት ቢሰሩ መጀመሪያ ራሳቸው ላይ ቢሰሩ ከዛ ደግሞ ይሄንን ሰው ቢረዱት ረዳትነትን ውስጣቸው ስላስቀመጠ ይሄንን ቢያደርጉ እናልባት ያተርፋሉ ቤታቸውን ያተርፋሉ ህይወታቸውን ያተርፋሉ እንግዲህ ውድ የዝግጅታችን ተከታታዮች እስካሁን ወደ እናንተ ባሰራለፍነው የቃሉ ነት ውስጥ ብዙ ትምህርት አገኙበታላችሁ ብለን እናምናለን ምናልባት ዛሬ ያነሳናቸው ጉዳዮች ብዙ ውይይቶችን የሚፈልጉ በመሆናቸው ከነበረን ውይይታችን ላይ ልታነሱት ያሰባችኋቸው ጥያቄዎች ካሉ gnbministry@gmail.com ብላችሁ ጻፉልን ጌታ እንደረዳን ጥያቄዎቻችሁን ለመመለስ እንሞክራለን እስካሁን በባልና ሚስቴ ትዳር ህይወት ውስጥ ያነሳናቸውን ሐሳቦች ተንተርሶ የተጻፈ አንድ ዝማሬ እናቀርብላችኋለን ወደዛ ዝማሬ እንሄዳለን ያንን ዘመን አስፈሪውን ያንጨለማ
أسان لفو لزاريو كن كالن ما بفي تاجن لالو زمن كزي بلا برسو تكا هونن ننور وان عمنن برسو تلا እስከዛሬ ብዙ ትግል አሳልፈን በጸጋው ኃይል በብርታቱ ተደግፈን ታዲያ ለዚህ ለቀረችን አጭር ዘመን ወደፊት እንሄድ እርስ በርስ ተጋግዘን ከንዱ ላይ ታምነ ተላይ ጸጋው ያንከንዘናል ይበዳናህ እኛም ቆርጠ ለልያያስ ጨክነናህ የጠላትን ቀዳዳውን እየደፈ يرسون فكر بنيا مهال كتبكنو كهونيتا كتكمقار كالاركنو ايام كبا ايافكا ليجامرال اندزيهن ديامر انيام وسننا لاندلي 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 لاند
ስለነበረን ጊዜ ሁሉ እግዚአብሔርን እናመሰግናለን። በሚቀጥለው ሳምንት እንደ ጌታ ፈቃድ እስክንገናኝ ጌታ ከሁላችሁ ጋር ይሁን። በደህና ቆዩ። ዘማን አመሰግናለሁ።